ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬም በሌላ በአዲስ ስራ መጥቻለሁ። የዛሬ ቪዲዮ የሚሆነው ደግሞ እንደዚሁ በቪዲዮ ላይ እንደምታዩት ቆንጆ የሆነ የሩዝ አሰራር ከተለያዩ የአትክልት አይነቶች ነው። ትወዱታላችሁ ብዬ አስባለሁ። ወደ አሰራሩም ስንገባ እንግዲህ የሚያስፈልጉን ግብዓቶች ሩዝ ነው በዋናነት። ሩዝ ይኸውም የተጠቀምኩት ሩዝ ይሄንን ነው። ከዛም ሩዙን እቀቅለዋለሁኝ። ሌላ በተጨማሪ ቀይ ሽንኩርት ከትፌ አስቀምጫለሁ። ካሮትም እንደዛው በደቃቁ፣ ድንች። በእነዚህ ግብዓቶች ቆንጆ የሆነ የአትክልት ድብልቅ እንሰራለን። ዘይት መጥበሻ ላይ እጨምራለሁኝ። ከዛም ሽንኩርቱን እጨምርና ሽንኩርቴን ጠብሰዋለሁኝ። ሽንኩርቱን እንደዛው እየጠበስኩኝ ካሮቴንም ከላይ እጨምረዋለሁኝ አብሮ እንዲበስል ካሮትና ቀይ ሽንኩርቱ። ሽንኩርቱን በውሃ ብቻ ነው የጣድኩት። ከዛም ጨውን ጨምራለን። ከለሩን ቆንጆ እንዲያደርግልኝ ካሮት እንደዚህ ፈቅፍቅ ያስቀመጥኩት አለ ደግሞ ለብቻ በደቃቁ፣ እሱንም አብሬ እጠብሷለሁ። ይኸው ቆንጆ አይነት ከለር ሰጥቶናል። ከዛም ድንቹን አድቅቅ የከተፍኩትን ድንቼን ጨምራለሁኝ። እሱንም አብሬ በደንብ አድርጌ አበስለዋለሁ። ከዛም የምንፈልጋቸው ግብዓቶች እንጨምራለን። ቅመማ ቅመሞችን ጨው ተጠቀምኩኝ። ቁንዶ በርበሬ፣ ድብልቆቹን በኋላ የጣሳውን አተር ተጠቅም ያለው ይሄ የተዘፈዘፈ ነው። ብዙ መብሰል ላያስፈልገው መጨረሻ ልናወጣ ስንድል የምንጨምረው ቃሪያ፣ የማያቃጥለውን ቃሪያ ተጠቅም ያለው መጨረሻ ላይ የምጨምረው ከትፍ ያስቀምጫለው እሱን ጨምራለው። ይበቃዋል። ጨዋችንን እንቀምሳለን። ከዛም ትንሽ ቀዝቀዝ ከሚል እንጠብቅና ሩዛችንም ደርሶልናል። ሳህን ላይ ጨምረዋለሁኝ ሩዛችንን። ከዛም እንደዚህ የኬክ ትናንሽ መስሪያ እቃዎች ላይ ዘይት እንዳያጣብቅብኝ ዘይት ተጠቅሜ ያለሁኝ
ከዛም ቀደም የሰራናቸውን አትክልቶች ሩዜ ላይ ጨምርና አዋህደዋለሁ። ይኸው እንደምታዩት በደንብ ሙትት ያለ አይደለም፣ ቆንጆ አበሳሰል ነው የበሰለው። እሱን ጨምርና አደበላልቋለሁ ከሩዝ ጋር። ያው ተመልካቾቼ ጨርሻለሁ፣ በደንብ አድርጌ ለውሼ። ከዛ የምንሰራበት የምንጋገርበት እቃ ላይ በመጠን በመጠኑ እያረግን እናስቀምጣለን። አብሶ ልጆች ላለን ምሳ እቃ ውስጥ ለመጨመር በጣም ቀላልና ቆንጆ አማራጭ ስለሆነ እንደዚህ ብትሰሩ ቆንጆ ነው ብዬ እመክራለሁ። ያው ትንሽ ወደ ታች እንደዚህ ጠቅጠቅ ጠቅጠቅ አረገዋለሁኝ። መብሰል ብዙ አያስፈልገውም። ለአንድ ለስምንት ደቂቃ ወይም ለሰባት ደቂቃ አርገነው ኦቨናችን ላይ እናወጣዋለን ሁሉም ስለበሰለ። ይኸው እንግዲህ ተመልካቾቼ ከስምንት ደቂቃ በኋላ ተመልሼ መጥቻለሁ። በጣም ቆንጆ የሆነ አበሳሰል ነው የበሰለ። ይኸው እንደምታዩት ያው ስምንት ደቂቃ ኦቨናችን ውስጥ የምንጨምረው ለማያያዝ ያህል ነው። እንደዚህ ቆንጆ ሆኖ ተያይዞልናል። ይሄው በጣም ተወዱታላችሁ ብዬ አስባለሁ። ቆንጆ ሆኖ ወጥቷል። እንግዲህ እንደዚህ አድርገን መስራት እንችላለን። የዛሬ ቪዲዮ ይሄንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት ላይክ ማድረግ አትርሱ።
አዲስ ከመጣችሁ ደግሞ ለመጀመሪያ ጊዜ ወደ ቻናሌ ሰብስክራይብ በማድረግ የደውሏን ምልክት በመጫን ቤተሰብ ይሁኑ። የምሰራው ቪዲዮ ሁሌ ወደ እናንተ እንዲደርስ ሌላም ጥሩ ጥሩ ነገሮች፣ ቀለል ያሉ የምግብ አዘገጃጀት በቻናሌ ላይ ታገኛላችሁ። ያው እንግዲህ ይሄንን ይመስላል። አብሶ ልጆች ላለን ለምሳቃ ውስጥ አድርገን ለመላክ በጣም ቀላልና አማራጭ ዘዴ ነው። በሌላ ቪዲዮ እስከምንገናኝ ድረስ ሁላችንንም ባለንበት ፈጣሪ አምላክ ይጠብቀን። ቻው ቻው።